ሰላም ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ? እለታዊ ነጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይላችሁ ቀርብ ያለው ትላንትና የተደረጉ ጨዋታዎች አሉ። ዛሬ በከፍተኛ ጉጉት እየተጠበቀ የሚገኘው የአርሰናልና የማንቸስተር ሲቲ ጨዋታ አለ። ይህን ጨዋታ ማን የሚያሸንፍ ይመስላችኋል? እስቲ ግምታችሁን በሐሳብ መስጫ ሳጥን ውስጥ አኑሩልኝ ይላል። ለዛሬ ያዘጋጀውላችሁን መረጃዎች ማቀርብላችሁ ይሆናል። እንደተለመደው ለቻናሌ አዲስ ከሆናችሁ Subscribe ማድረጉን እንዳትረሱ እንዲሁም ላይክ እና ሼር ማድረጉ ይያልኩኝ። አሁን በቀጥታ ወደ መረጃዎቹ አልፋለሁ። እየተወራ ያለውን አጫጭር መረጃዎችን በማየት የምንጀምር ነው የሚሆነው። መጀመሪያ ላይ የኤደርሰንን ጉዳይ ነው የምናገኘው። የአታላንታው አማካይ ኤደርሰን ስሙ አሁን ከባርሴሎና ጋርም መያያዝ ጀምሯል። የዚህ ተጫዋች ስም ታዲያ ባለፈው አመት ከማንቸስተር ዩናይትድ እንዲሁም ከኒውካስል ዩናይትድና ጁቬንቱስ ጋርም ሲያያዝ የነበረ ተጫዋች ነው። አሁን ደግሞ ባርሴሎናዎችም ተጫዋቹን ለማስፈረም የሚደረገውን ፉክክር መቀላቀላቸው ነው የተገለጸ የሚገኘው። በአብዛኛው በተከላካይ አማካይ ቦታ ላይ የሚጫወተው ኤደርሰን በአማካይ ስፍራው ቦታ ላይ ታዲያ በሁሉም ቦታ ላይ መጫወት ይችላል። ለአታላንታ በተደጋጋሚ በተከላካይ አማካይ ቦታ ላይ ነው እንዲጫወት እየተደረገ የሚገኘው። የ25 ዓመቱን ብራዚላዊ ለማስፈረም ታዲያ አሁን ባርሴሎናዎች ፉክክሩን መቀላቀላቸው ነው ቲኤንቲ ስፖርትስ ብራዚል የዘገበው። ሊቨርፑሎች ለተጫዋቻቸው ሉዊስ ዲያዝ አዲስ ኮንትራት ለማቅረብ መወሰናቸው ተገልጿል። ከተጫዋቹ ጉዳይ ጋር በተያያዘ ታዲያ አስቀድመው ከወኪሉ ጋር በመነጋገር ላይ ይገኛሉ። መልካም የሚባሉ ምላሾችንም በማግኘት ላይ እንደሚገኙ ነው ግሬም ባሊ የዘገበው። በዚህም መሰረት ታዲያ ሊቨርፑሎች አሁን ለተጫዋቹ የረጅም ጊዜ ኮንትራትን በይፋ ለማቅረብ መዘጋጀታቸው ተገልጿል። ሉዊስ ዲያዝ ዘንድሮ በአርነ ስሎት ስር አስገራሚ አጀማመር ካደረጉ ተጫዋቾች ውስጥ አንዱ ነው። በስድስት ተጫዋቾች ታዲያ 5 ጎሎችን ለክለቡ በሁሉም ውድድር ማስቆጠር ችሏል። ተጫዋቹ በጥሩ ሁኔታ ነው የውድድር አመቱን እየጀመረው። አሁን አዲስ የረጅም ጊዜ ኮንትራት ሊፈራረም እንደሚችል ነው የተገለጸው። ሪያል ማድሪዶች የተከላካይ መስመራቸውን ለማጠናከር መወሰናቸው እየተገለጸ ይገኛል። በዚህም መሰረት ታዲያ ወጣቶችን ወደ ክለባቸው ለማምጣት መዘጋጀታቸው ነው እየተገለጸ የሚገኘው። በትላንትናው ዕለት በዘገብኩላችሁ መሰረት አንደኛው የቫሌንሺያው ወጣት ተጫዋች ያሬክ ጋዚዮሮውስኪ ነው። የዚህን ተጫዋች የውል ማፍረሻ በመክፈል ተጫዋቹን ወደ ክለባቸው ለማምጣት ማቀናቸው እየተገለጸ ይገኛል። ሌላኛው ደግሞ ለፓልሜራስ እየተጫወተ የሚገኘው ቪቶር ሬይስ ነው። ቪቶር ሬይስም ከፍተኛ የሆነ የውል ማፍረሻ ነው ያለው። ነገር ግን ከዛ አነስ ባለ ዋጋ ተጫዋቹን ለማስፈረም ሙከራ እንደሚያደርጉ እየተገለጸ ይገኛል። የ18 ዓመቱ ቪቶር ሬይስ ታዲያ ምርጥ የሚባል እንቅስቃሴን በፓልሜራስ ውስጥ እያደረጉ ከሚገኙ ተጫዋቾች ውስጥ አንዱ ነው። እስከ 2028 ከክለቡ ጋር የሚያቆይ ኮንትራት አለው። ነገር ግን ሪያል ማድሪድ ሁለቱንም ተጫዋቾች ወደ ክለባቸው ለማምጣት ማቀዳቸው ነው የተገለጸው። ማንቸስተር ዩናይትድ እና ሊቨርፑል በወጣቱ የሰንደርላንድ ተጫዋች ክሪስ ሪግር ላይ እየተፎካከሩ ይገኛሉ። ሁለቱ ክለቦች ታዲያ ተጫዋቹን ለማስፈረም የሚደረገውን ፉክክር በመምራት ላይ እንደሚገኙ ነው የተገለጸው። አርሰናል እና ቦሩሲያ ዶርትሙንድም ተጫዋቹን በመመልከት ላይ ነው የሚገኙት እና የ17 ዓመቱን ክሪስ ሪግ ለማስፈረም ማንቸስተር ዩናይትድ እና ሊቨርፑል በጥር የዝውውር መስኮት እንቅስቃሴ እንደሚያደርጉ ነው የተገለጸው። ማንቸስተር ሲቲዎች ሜክሲካዊውን የ15 ዓመት ተጫዋች የሆነውን ጂልቤርቶ ሞራ ለማስፈረም የሚደረገውን ፉክክር መቀላቀላቸው እየተገለጸ ይገኛል። የተጫዋቹ ስም ታዲያ በተደጋጋሚ ከባርሴሎና ጋር ነው እየተነሳ የሚገኘው። ባርሴሎናዎች ታዲያ ተጫዋቹ ወደ ላማሲያ አካዳሚ በመምጣት ልምምዱን እንዲሰራም ግብዣ አቅርበውለታል። የአባቱ ውሳኔ ነው በመጠበቅ ላይ የሚገኘው። አሁን ታዲያ ማንቸስተር ሲቲ፣ ክሪስታል ፓላስ እና ቶተናም ሆትስፐርም የተጫዋቹን ሁኔታን በመከታተል ላይ እንደሚገኙ ነው የተገለጸው። ከባርሴሎና የቀረበለትን ጥያቄ የማይቀበል ከሆነ ሲቲን ጨምሮ ፓላስና ቶተናም ሆትስፐር ተጫዋቹን ለማስፈረም እንቅስቃሴ እንደሚያደርጉ ነው የተገለጸው። ዌስትሃም ዩናይትዶች አሁን ላይ ባለው ሁኔታ አዲሱን አሰልጣኛቸውን ሁሊየን ሌፔቴጉን እንደማያሰናብቱት ነው የተገለጸው። ፉትቦል ኢንሳይደር ይዞት የወጣው መረጃ እንደሚያመላክተው ከሆነ አሰልጣኙ ታዲያ ከአምስቱ የፕሪሚየር ሊግ ጨዋታ ማግኘት የቻሉት 4 ነጥብ ብቻ ነው እና በሜዳቸው ደግሞ በተከታታይ 3 ጨዋታዎችን ተሸንፈዋል። ይህን ተከትሎ ታዲያ የዌስትሃም ዩናይትድ ደጋፊዎች አሰልጣኙ ላይ ቅሬታቸውን ማሰማት ጀምረዋል። ነገር ግን ዌስትሃም ዩናይትዶች ተቻኩለው አሰልጣኙን በጥቂት ጨዋታዎች ብቻ እንደማያሰናብቱት ነው የተገለጸው።
ባየር ሙኒኮች አልፎንሶ ዴቪስን እንደሚያጡት አምነዋል ይላል የሬሌቮ ዘገባ። ተጫዋቹን አዲስ ኮንትራክት በማስፈረም በክለባቸው ለማቆየት ጥረት ሲያደርጉ ነበር፣ ነገር ግን ሊሳካላቸው አልቻለም። አሁን ታዲያ ተጫዋቹን እንደሚያጡት እርግጠኛ ሆነው ክረምትን እየተጠባበቁ ይገኛሉ ሲል ነው ሬሌቮ የዘገበው። ከዛ በተረፈ ታዲያ የ23 ዓመቱ አልፎንሶ ዴቪስ በቀጣዩ ክረምት በነጻ ዝውውር ወደ ሪያል ማድሪድ ሊያመራ እንደሚችል ነው የተገለጸው። የኤሲ ሚላኑ አሰልጣኝ ፓውሎ ፎንሴካ ስለመሰናበት ብዙም እንደማያስብ ነው የገለጸው። አሰልጣኝ ፓውሎ ፎንሴካ ታዲያ ወደ ኤሲ ሚላን ከተዘዋወረ በኋላ ጥሩ የሚባል አጀማመር ማድረግ አልቻለም። ዛሬ ታዲያ ከባድ ጨዋታ ይጠብቀዋል ከከተማ ተቀናቃኙና ከአምናው ሻምፒዮን ኢንተር ሚላን ጋር። ቢሆንም ግን አሁን ላይ ስለመሰናበቱና ስለስራው እያሰብኩኝ አይደለም፣ ውጤትን የማስመዘግብበትን መንገድ ብቻ ነው በማሰብ ላይ የምገኘው ሲል ተናግረዋል። ዛሬ ታዲያ ኢንተር ሚላን ከኤሲ ሚላን ጋር የሚያደርግ የጣሊያን ሴሪአ ጨዋታ ይጠበቃል። ፒኤስጂዎች ኪሊያን ምባፔ እንዲከፍሉ የተጠየቁትን 46 ሚሊዮን ፓውንድ ወይንም ደግሞ 55 ሚሊዮን ዩሮ ለመክፈል ፈቃደኛ አይደሉምና ይግባኝ መጠየቃቸው ነው እየተገለጸ የሚገኘው። በተጫዋቹና በፒኤስጂ መካከል ታዲያ ለረጅም ጊዜ የቆየ ክርክር አለና ፒኤስጂዎች 55 ሚሊዮን ዩሮን የመክፈል ግዴታ የለብንም በማለት ነው ይግባኙን የጠየቁት። ምክንያቱም ከኪሊያን ምባፔ ጋር የነበረን ስምምነት ባለፈው ክረምት ተጫዋቹ ወደ ቡድኑ ተመልሶ እንዲጫወት ስንፈቅድለት በስምምነት ጉዳዩን ወይም ደግሞ ስምምነቱን አጥፈናል በማለት ነው ፒኤስጂዎች እየተከራከሩ የሚገኙት። ነገር ግን ለተጫዋቹ ደግሞ ገንዘቡ እንዲከፈል ባለፈው ሳምንት ታዲያ መወሰኑ ይታወቃል። ፒኤስጂዎች ታዲያ ከተጫዋቹ ጋር ስምምነት አለን፣ ተጫዋቹ በክለቡ እንዲቆይና እንዲጫወት እየፈቀድንለት የቦነስ ክፍያውን እንደማይወስድ ከተስማማን በኋላ ነው ሲሉ ነው የገለጹት። ስለዚህ በምን አይነት ጉዳይ ያመራል የሚለው አሁንም የሚታይ ነው የሚሆነው። ይሁንና ፒኤስጂዎች ክፈሉ የተባሉትን ገንዘብ አንከፍልም በማለት አሁንም ይግባኝ መጠየቃቸው ነው የተገለጸው። በኒውካስል ዩናይትዱ ስፖርቲንግ ዳይሬክተር ፖል ሚሼል እና በክለቡ አሰልጣኝ ኤዲ ሃው መካከል ያለው ቅራኔ እየሰፋ መሄዱ ነው የተገለጸው። በሁለቱ ግለሰቦች መካከል ታዲያ ከፍተኛ የሆነ ጥል እንዳለም ነው እየተዘገበ የሚገኘው። ፉትቦል ኢንሳይደር ይህንን በማስመልከት እንደገለጸው ከሆነ አሁን ላይ ባለው ሁኔታ ሁለቱ ግለሰቦች ችግራቸውን በሰላም ፈተው ሁኔታውን የማያረግቡት ከሆነ ኒውካስል ዩናይትዶች የስፖርቲንግ ዳይሬክተሩን ፖል ሚሼል ለማሰናበት ይገደዳሉ ሲል ነው ፉትቦል ኢንሳይደር የዘገበው። ማንቸስተር ዩናይትዶች የ18 ዓመቱን የሳውዝሃምፕተን ወጣት ተጫዋች ታይለር ዲብሊንግን ለማስፈረም ፍላጎት ማሳየታቸው እየተገለጸ ይገኛል። ዘንድሮ በሳውዝሃምፕተን ውስጥ ምርጥ የሚባል እንቅስቃሴ በማድረግ ላይ የሚገኘው የ18 ዓመቱ ወጣት ተጫዋች ታዲያ የበርካቶችን እይታ በመሳብ ላይ ይገኛል። ዩናይትዶችም ታዲያ ባለፈው ሳምንት በቀጥታ ከነሱ ጋር ሲጫወት ተመልክተውታል። በትላንትናው ዕለትም ታዲያ ጎል ማስቆጠር ችሏል። አሁን ዩናይትዶች ተጫዋቹን ለማስፈረም ፍላጎት ማሳየታቸው ነው የተገለጸው። የቀድሞ የባርሴሎና አሰልጣኝ የነበረው ዣቪ ከተለያዩ ክለቦች ጥያቄ እንደቀረበለት ሬሌቮ ዘግቧል። ነገር ግን አሰልጣኙ አሁን ላይ ባለው ሁኔታ የቀረበውን ጥያቄ ለመቀበል ፍቃደኛ እንዳልሆነ ነው የተገለጸው። አሰልጣኝ ዣቪ ሄርናንዴዝ ለተወሰኑ ቀናት ከእግር ኳሱ ዓለም መራቅ እንደሚፈልግም ነው የተዘገበው። አርማጆች አሁን ደግሞ በትላንትና ዕለት የተደረጉትን ጨዋታዎች የምንመለከት ነው የሚሆነው። አስቀድሞ በተደረገው የዌስትሃም ዩናይትድና የቼልሲ ጨዋታ ቼልሲዎች 3-0 በሆነ ውጤት አሸንፈዋል። ኒኮላስ ጃክሰን የዕለቱ ምርጥ ተጫዋች በመሆንም ነው ማሳለፍ የቻለው። ቼልሲዎች ታዲያ በመጀመሪያው አጋማሽ 2 ጎሎችን ካስቆጠሩ በኋላ በሁለተኛው አጋማሽ ደግሞ በኮል ፓልመር አማካኝነት 3ኛ ጎልን በመጨመር ከለንደን ሙሉ 3 ነጥብ ይዘው መመለስ ችለዋል። ሴኔጋላዊ የፊት መስመር አጥቂ ታዲያ ገና 4 ደቂቃ ሳይሞላ ነበር የመጀመሪያውን ጎል ያስቆጠረው። ከዛም በ18ኛው ደቂቃ ላይ ታዲያ ሁለተኛውን ጎል በማስቆጠር ቼልሲዎች 2-0 እንዲመሩ አስችሏል። ከእረፍት መልስ ደግሞ ኮል ፓልመር ላስቆጠራት ጎል ደግሞ አሲስት ያደረገው እሱ ነው። በአጠቃላይ ዌስትሃም ዩናይትዶች ታዲያ መጥፎ አጀማመራቸውን አሁንም ቀጥሏል ማለት ነው። በዚህም በትላንትናው ዕለት በሜዳቸው 3-0 በሆነ ውጤት ነው የተሸነፉት። ይህ ታዲያ በታሪካቸው ለመጀመሪያ ጊዜ ነው በሜዳቸው
ቡድናቸው በተከታታይ 3 ጨዋታዎችን ሲሸነፉ ማለት ነው ዌስት ሃም ዩናይትድ በአሰልጣኝ ሁሊየን ለፔቴጊዮ ስር መጥፎ የሚባል አጀማመር አድርጓል። በተቃራኒው ደግሞ አሰልጣኝ ኤንዞ ማሬስካ መልካም የሚባል አጀማመር ነው ማድረግ የቻለው። በፕሪሚየር ሊጉ ታሪክ ታዲያ 3 ከሜዳ ውጪ የተደረጉትን ጨዋታ ማሸነፍ የቻለ 8ኛው አሰልጣኝ መሆን ችሏል። ከአሰልጣኝ ፔፕ ጋርዲዮላ በኋላ የመጀመሪያው አሰልጣኝ ነው። ፔፕ ጋርዲዮላ በ2016 ነበር የመጀመሪያዎቹን የፕሪሚየር ሊግ 3 ከሜዳ ውጪ ያደረጋቸውን ጨዋታ ማሸነፍ የቻለው ማለት ነው። ቼልሲም ታዲያ ከአሰልጣኝ ቶማስ ቱሄል የ2021 የውድድር ዓመት በኋላ ለመጀመሪያ ጊዜ 5 ጨዋታዎችን በተከታታይ ከሜዳቸው ውጪ ማሸነፍ ችለዋል። አሰልጣኝ ኤንዞ ማሬስካ ታዲያ ምርጥ የሚባል አጀማመርን ነው በቼልሲ ውስጥ ማድረግ የቻሉት። ቼልሲዎች ታዲያ 10 ከሜዳቸው ውጪ 10 ጎሎችን ማስቆጠር ችለዋል። በዚህ ጊዜ ታዲያ 6 ጎል ወልቨርሃምፕተን ወንደርስ ላይና ትላንትና ያስቆጠሩት 3 ጎል አለበትና ከ1925-26 የውድድር ዓመት በኋላ ለመጀመሪያ ጊዜ ነው ቼልሲዎች በ3 የፕሪሚየር ሊግ ጨዋታዎች 10 ጎሎችን ከሜዳቸው ውጪ ሲያስቆጥሩ ማለት ነው። በ1925-26 የውድድር ዓመት 13 ጎሎችን ማስቆጠር ችሎ ነበር። ኒኮላስ ጃክሰን ታዲያ 3 ደቂቃ ከ17ኛው ሰከንድ ላይ ነው የመጀመሪያዋን ጎል ያስቆጠረው እና በለንደን ደርቢ ጨዋታ የተቆጠረች ፈጣናዋ ጎል ሆናለች። ከኪፒአር ጨዋታ በኋላ ማለት ነው ዳንኤል ስተርሊጅ ነበር ለቼልሲ በኪፒአር ላይ በ2012 በ45 ሰከንድ ውስጥ ፈጣናውን የለንደን ደርቢ ጎል ማስቆጠር የቻለው ለቼልሲ ማለት ነው። ትናንትና ደግሞ ኒኮላስ ጃክሰን 3 ደቂቃ ከ17 ሰከንድ ውስጥ ጎል ማስቆጠር ችሏል። ኒኮላስ ጃክሰን ታዲያ 23 ጎሎች ላይ መሳተፍ ችሏል በ29 የፕሪሚየር ሊግ ጨዋታዎች ማለት ነው። 16 ጎሎችን አስቆጥሮ 7 ጊዜ ደግሞ አሲስት በማድረግ እንዳጠቃላይ ባለፉት 10 በቋሚ አሰላለፍ ውስጥ ገብቶ በጀመረባቸው ጨዋታዎች ላይ 11 ጎሎች ላይ መሳተፍ ችሏል። 8 ጎል አስቆጥሮ 3 ጊዜ ደግሞ አሲስት በማድረግ ማለት ነው። ዌስት ሃም ዩናይትድ ደግሞ ምርጥ ሪከርድ ያስመዘገበበት ክለብ ነው። 6 ጎሎች ላይ ተሳትፏል። 4 ጎሎችን አስቆጥሮ 2 ጊዜ አሲስት በማድረግ ማለት ነው። በዚህም ኒኮላስ ጃክሰን ትላንትና ምርጥ የሚባል ጊዜን ማሳለፍ ችሏል። ኮል ፓልመር ታዲያ ወደ ቼልሲ ከመጣና በፕሪሚየር ሊጉ ጨዋታ ማድረግ ከጀመረበት 2023 ሰፕቴምበር 2023 ጀምሮ ማለት ነው ከሱ በላይ በርካታ ጎሎችን ማስቆጠር የቻለው ኤርሊንግ ሃላንድ ብቻ ነው። ኤርሊንግ ሃላንድ ታዲያ 44 ጎሎችን ያስቆጠረ ሲሆን ኮል ፓልመር ታዲያ ደግሞ 27 ጎሎችን ማስቆጠር ችሏል። በዚህም የትላንትናውን ጨዋታ ተጠናቋል ማለት ነው። 11 ሰዓት ላይ በርካታ ጨዋታዎች ናቸው የተደረጉት። ከነዚህ ውስጥ ታዲያ የሊቨርፑልና የቦርንሞዝ ጨዋታ ይገኝበታል። ሊቨርፑሎች ካለፈው ሳምንት የኖቲንጋም ፎረስት ሽንፈት በኋላ ታዲያ በፕሪሚየር ሊጉ ወደ ድል ተመልሰዋል። በእርግጥ በሳምንቱ አጋማሽ በሻምፒዮንስ ሊጉ ኤሲ ሚላንን ከሜዳቸው ውጪ 3-1 በሆነ ውጤት አሸንፈው መመለሳቸው ይታወቃል። ትላንትና ግን 3-0 በሆነ ውጤት ቦርንሞዝን በፕሪሚየር ሊጉ ማሸነፍ ችለዋል። 3ቱም ጎሎች የተቆጠሩት ከእረፍት በፊት ነበር። ሉዊስ ዲያዝ 2 ጎሎችን አስቆጥሯል በ26ኛውና በ28ኛው ደቂቃ ላይ። ሁለቱንም ኳሶች አሲስት ያደረጉት ደግሞ የተከላካይ መስመር ተጫዋቾቹ ኢብራሂማ ኮናቴና ትሬንት አሌክዛንደር አርኖልድ ናቸው። ትሬንት አሌክዛንደር አርኖልድ ታዲያ የትላንትናውን አሲስት ተከትሎ 100ኛ የጎል ተሳትፎን ለሊቨርፑል በትላንትና ዕለት ማድረግ ችሏል ማለት ነው። ትሬንት አሌክዛንደር አርኖልድ የተከላካይ መስመር ተጫዋች መሆኑን ማስታወስ ያስፈልጋል። 19 ጎሎችን ለክለቡ አስቆጥሯል። 81 ጊዜ ደግሞ አሲስት ማድረግ ችሏል በ316 ጨዋታዎች ማለት ነው። ከሱ በላይ ታዲያ አሁን በፕሪሚየር ሊግ ውስጥ ከፍተኛ የሆነ አሲስት ያላቸው ኬቨን ዲብሮይኔ በ145 እንዲሁም ሙሐመድ ሳላ ደግሞ በ92 ኳሶች ነው። ከዛ በተረፈ በሶስተኛ ደረጃ አሁን በ81 ኳስ ትሬንት አሌክዛንደር አርኖልድ ነው የሚገኘው። በዚህም ትናንትና ታዲያ ሊቨርፑሎች 2-0 እንዲመሩ አስችለዋል። በ37ኛው ደቂቃ ላይ ደግሞ ትናንትና የመሰለፍ እድል የተሰጠው ዳርዊን ኑኔዝ 3ኛውን ጎል አስቆጥሮ 3-0 በሆነ ውጤት ሊቨርፑሎች እንዲያሸንፉ ረድተዋል ማለት ነው። ትናንትና ታዲያ አስቀድሞ ጎል አስቆጥረው ነበር ቦርንሞዞች በአንቶኒዮ ሴሜኒዮ አማካኝነት ገና በ4ኛው ደቂቃ ላይ። ነገር ግን ከጨዋታ ውጪ ስለነበር ኳሱ ተሽሯል። ከዛ በተረፈ ታዲያ ከእረፍት መልስ ጎሎችን አልተመለከትንም። ነገር ግን በተደጋጋሚ ቦርንሞዞች ወደ ሊቨርፑል የግብ ክልል ቀርበው ሙከራዎችን ሲያደርጉ ነበር። እንዳጠቃላይ የጨዋታውን ቁጥራዊ ስታትስ ስንመለከት ሊቨርፑሎች 13 ኢላማውን የጠበቀ ሙከራ አድርገው ነበር። ከዛ ውስጥ ታዲያ 3 ጎል ብቻ ነው ማስቆጠር የቻሉት። ቦርንሞዞች 6 ኢላማውን የጠበቀ ሙከራ አድርገዋል። 9ኙ ደግሞ ኢላማውን ያልጠበቀ ሙከራ ነው። በዚህም የትላንትናውን ጨዋታ 3-0 በሆነ ውጤት ሊቨርፑሎች ማሸነፍ ችለዋል ማለት ነው።
በተመሳሳይ ሰዓት በተደረጉ ጨዋታዎች አስቶን ቪላ ከኋላ በመነሳት ወልቨርሃምፕተን ወንደርስን 3-1 በሆነ ውጤት አሸነፈዋል። በማቲዩስ አኩኒያ አማካኝነት በ25ኛው ደቂቃ ላይ ወልቨርሃምፕተን ወንደርሶች ጎል አስቆጥረው መምራት ችለው ነበር። ከረፍት መልስ በ73ኛው ደቂቃ ላይ ኦሊ ዋትኪንስ፣ በ88ኛው ደቂቃ ላይ ኤንዝሪ ኮንሳ እንዲሁም በጭማሪው ሰዓት ተቀይሮ የገባ ጎል ማስቆጠርን የለመደው ጆን ድራን ባስቆጠሩት 3 ጎሎች አስቶን ቪላዎች 3-1 በሆነ ውጤት አሸንፈዋል። ፉልሃም ኒውካስል ዩናይትድን 3-1 በሆነ ውጤት አሸንፈዋል። ራውል ሄሚኔዝ በ5ኛው ደቂቃ ላይ አስገራሚ ጎል ያስቆጠረ ሲሆን በ22ኛው ደቂቃ ላይ ደግሞ ኤሚል ስሚዝሮ አዲስ ፈራሚው ኤሚል ስሚዝሮ ሁለተኛውን ጎል አስቆጥሮ 2-2 እየመሩ መውጣት ችለዋል። ከረፍት መልስ በ46ኛው ደቂቃ ላይ በሃርቪ ባርነስ አማካኝነት ኒውካስል ዩናይትዶች አንድ ጎል ማስቆጠር ችለው ነበር። ነገር ግን ሪስ ኒልሰን በጭማሪው ሰዓት ባስቆጠራት ጎል 3-1 በሆነ ውጤት አሸንፈው መውጣት ችለዋል። ሌስተር ሲቲ ኤቨርተን ጋር ያደረጉት ጨዋታ አንዳቻ በሆነ ውጤት ነው የተጠናቀቀው። ኤቨርተኖች አሁንም ታዲያ እየመሩ ነጥብ መጣላቸውን ቀጥለዋል። ትናንትናም በኢሊማን ኢንዲያይ አማካኝነት በ12ኛው ደቂቃ ባስቆጠሩት ጎል እየመሩ ለረፍት መውጣት ችለው ነበር። ነገር ግን በ73ኛው ደቂቃ ላይ ማቪዲዲ ባስቆጠራት ጎል አቻ ተለያይተዋል። በሳውዝሃምፕተንና ኤፕስዊች መካከል የተደረገው ጨዋታም አንዳቻ በሆነ ውጤት ነው የተጠናቀቀው። ስሙ ከማንቸስተር ዩናይትድ ጋር እየተያዘ የሚገኘው ወጣቱ ዲብሊንግ በ5ኛው ደቂቃ ላይ ነው ለሳውዝሃምፕተኖች የመጀመሪያውን ጎል ያስቆጠረው። በጭማሪው ሰዓት ከእረፍት መልስ በ95ኛው ደቂቃ ላይ ሞርሲ ባስቆጠራት ጎል ኤፕስዊች ታውኖች አንድ ነጥብ ይዘው መመለስ ችለዋል። ብሬንትፎርዶች ትላንትናም ፈጣን ጎል አስቆጥረዋል። በብሪያን ምቤሞ አማካኝነት ገና አንድ ደቂቃ ሳይሞላ ነው ብሪያን ምቤሞ አስገራሚ ጎል ማስቆጠር የቻለው። ነገር ግን ዶሚኒክ ሶላንኬ እንዲሁም ብሬናን ጆንሰን በ8ኛውና በ28ኛው ደቂቃ ላይ ሁለት ጎሎችን አስቆጥረዋል። ከእረፍት መልስ በ85ኛው ደቂቃ ላይ ደግሞ ጄምስ ማዲሰን 3ኛውን ጎል አስቆጥሮ 3-1 በሆነ ውጤት አሸንፈዋል ቶተናም ሆትስፐሮች። ምሽት ላይ የተደረገው የክሪስታል ፓላስ እና የማንቸስተር ዩናይትድ ጨዋታ ደግሞ 0-0 በሆነ ውጤት ተጠናቋል። ባለፈው አመት ታዲያ እዚህ ሜዳ ላይ የተከሰተውን ክስተት ከተመለከተን በኋላ ለማንቸስተር ዩናይትዶች የትላንትና ከውጤት አንጻር ጥሩ ነው ማለት እንችላለን። ነገር ግን በመጀመሪያው አጋማሽ ከነበራቸው የበላይነት አንጻር ግን ማንቸስተር ዩናይትዶች ጨዋታውን በመጀመሪያው አጋማሽ ጨርሰው መውጣት እየቻሉ ውጤታማ ሳይሆኑ ቀርተዋል። ጎል አካባቢ ታዲያም ውጤታማ መሆን አልቻሉም። የግብ ጠባቂው ዲን ሄንደርሰን የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ዲን ሄንደርሰን ታዲያ በርካታ ኳሶችን በመመለስ ክለቡን ታድጎ ወጥቷል። የቀድሞ ክለቡ ደግሞ ሙሉ 3 ነጥብ ይዞ እንዳይወጣ አድርጓል። ዩናይትዶች ታዲያ በመጀመሪያው አጋማሽ ሙሉ የበላይነት ነበራቸው። በርካታ ሙከራዎችን አድርገዋል። ጨዋታውንም ሙሉ በሙሉ ተቆጣጥሮ ነበር። ከረፍት መልስ ግን የተቀራረበ የሆነ እንቅስቃሴ ነበር። እንደውም ጎል ለማስቆጠር ክሪስታል ፓላሶች የተቃረቡበት አጋጣሚ ነበር፣ አልተጠቀሙበትም እንጂ። በዚህም ጨዋታው 0-0 በሆነ ውጤት ተጠናቋል ማለት ነው። ዩናይትዶች ታዲያ እንደነገርኳችሁ ባለፈው አመት 4-0 በሆነ ውጤት ነው በሴሌስት ፓርክ የተሸነፉት። ዘንድሮ ግን ከዛኛው የተሻለ የሆነ እንቅስቃሴ ማሳየት ችለዋል። የማርከስ ራሽፎርድ በቋሚ አሰላለፍ ውስጥ አለመግባት ትላንትና ከፍተኛው መነጋገሪያ ሆኗል። አሁን ታዲያ በየሳምንቱ አንድ ተጫዋች ተቀያሪ ወንበር ላይ በተቀመጠ ቁጥር ጋዜጠኞች ጉዳዩን ከአሰልጣኙና ከተጫዋቹ ጋር መያያዛቸውን ቀጥለዋል። ባለፈው ሳምንት አሌሃንድሮ ጋርናቾ በተቀያሪ ወንበር ላይ በተቀመጠበት ጊዜ ተጫዋቹ አሰልጣኙን የሚተቸውን ጽሁፍ ላይክ ስላደረገ ነው የሚል መረጃን ነበር ይዘው የወጡት። በኋላ ላይ ግን አሰልጣኙ እንደዛ እንዳልሆነ አስታውቀዋል። ትላንትና ማርከስ ራሽፎርድ ተቀያሪ ወንበር ላይ መቀመጡን ተከትሎ በአሰልጣኙና በራሽፎርድ መካከል ችግሮች ተፈጥሯል የሚሉ መረጃዎችን ትላንትና ሚዲያዎች ይዘው ወጥተዋል። በኋላ ታዲያ ማርከስ ራሽፎርድ ተቀይሮ ወደ ሜዳ መግባት ችሏል። ቢሆንም ግን ክለቡ እንዲያሸንፍ ወይንም ደግሞ ጎል እንዲያስቆጥር መርዳት አልቻለም። አንድሬ ኦናና የዕለቱ ምርጥ ተጫዋች ነው ወይም ደግሞ ማንቸስተር ዩናይትድን ታድጎ ወጥቷል ማለት እንችላለን። በተደጋጋሚ በኤዲ ኢንኬቲያ የተመታውን ኳስ ከመለሰ በኋላ እስማኤል አሳር ሊያስቆጥራት የሚችለውን ኳስ ከተኛበት በመነሳት ተወርውሮ በማዳን ማንቸስተር ዩናይትዶች አንድ ነጥብ ይዘው እንዲወጡ አስችሏል። ይህ ጨዋታ ታዲያ ማንቸስተር ዩናይትዶች በአሰልጣኝ ኤሪክ ቴን ሃግ ስር 0-0 ያጠናቀቁት አራተኛው ጨዋታ ነው በ81 ጨዋታዎች ማለት ነው። ዲሴምበር 2023 ላይ ከሊቨርፑል ጋር 0-0 ከተለያዩ በኋላ በ0-0 የተጠናቀቀ ጨዋታ ሆኖም አልፏል። ክሪስታል ፓላሶች ታዲያ የውድድር ዓመቱን አሁንም ማሸነፍ አልቻሉም። ከአምስቱ
አምስቱ ጨዋታም ሶስቱን አቻ ወጥተዋል ሁለቱን ደግሞ ተሸንፈዋል ማለት ነው ያለፈውን አመት ምርጥ እንቅስቃሴያቸውን ማስቀጠል አልቻሉም የፕሪሚየር ሊጉን የውድድር አመት ከዚህም በፊት ታዲያ አምስት ጊዜ ሳያሸንፉ አምስት ጨዋታ ተግዞ ነበር በፕሪሚየር ሊጉ ማለት ነው አምስት ጊዜ ሳያሸንፉ የመጀመሪያዎቹን አምስቱን ጨዋታ ተግዞ ነበር ከአምስቱ በሶስቱ ጊዜ ከፕሪሚየር ሊጉ ተሰናብተዋል ዘንድሮስ ምን ይከሰታል መጨረሻ ላይ የምንመለከት ነው የሚሆነው ነገር ግን አሰልጣኝ ኦሊቨር ግላስነር ያለፈውን አመት የመጨረሻውን አይነት እንቅስቃሴ ዘንድሮ መድከም ከብዶታል ማንቸስተር ዩናይትድ ታዲያ በደረጃ ሰንጠረዡ ከግማሽ በታች ከሚገኙ ክለቦች ጋር ካደረጉት ያለፉት 8 ጨዋታ ማሸነፍ የቻሉት ሁለቱን ብቻ ነው አራቱን አቻ ወጥተው ሁለቱን ደግሞ ተሸንፈዋል ማንቸስተር ዩናይትድ ታዲያ በቅርቡ የተከላካይ መስመራቸው እየተጠናከረ ነው ብለን መናገር እንችላለን ምክንያቱም ካለፉት 6 ጨዋታዎች በአራቱ ጎል ሳይቆጠርባቸው መውጣት ችለዋል ከዛን በፊት በ24 ጨዋታ ነበር በአራት ጨዋታ ጎል ሳይቆጠርባቸው የወጡት አሁን ግን በ6 ጨዋታ በአራቱ ጎል ሳይቆጠርባቸው ወጥተዋልና የተከላካይ መስመሩ እየተሻሻለ ነው ብለን መናገር እንችላለን የቀድሞ የማንቸስተር ዩናይትድ ግብ ጠባቂ የነበረው ዲን ሄንደርሰን ትላንትና ታዲያ 7 ኳሶችን በማዳን ማንቸስተር ዩናይትድ እንዳያሸንፍ አድርጓል ማለት ነው የክሪስታል ፓላስ ግብ ጠባቂ ሆኖ 7 ኳሶችን በማዳን ጎል እንዳይቆጠርበት ያደረገ ሁለተኛው ግብ ጠባቂ ሆኗል ቪንሴንት ጌታ ከኒውካስል ዩናይትድ ጋር በተመሳሳይ መልኩ 7 ኳሶችን በማዳን ነበር ክለቡን ታድጎ የወጣው ትላንትናም ዲን ሄንደርሰን 7 ኳሶችን በማዳን ታድጎ መውጣት ችሏል የማንቸስተር ዩናይትዱ ብሩኖ ፈርናንዴስ ታዲያ ጎል እምቢ ብሎታል 17 ሙከራዎችን አድርጓል እስካሁን ምንም አይነት ጎል አላስቆጠረምና የሱን ያህል በርካታ ሙከራዎችን አድርጎ ጎል ያላስቆጠረ ሌላ ተጫዋች የለም ማለት ነው በትላንትናው ዕለትም 4 ሙከራዎችን አድርጎ ሳይሳካለት ቀርቷል ማለት ነው በዚህም የክሪስታል ፓላስና የማንቸስተር ዩናይትድ ጨዋታ 0 አቻ ነው የተጠናቀቀው አሁን ደግሞ ወደ ሌሎች ሊጎች እናመራለን በስፔን ላሊጋ ትላንትና በተደረገው ጨዋታ ሪያል ቫያዶሊድ ከሪያል ሶሲዳድ ጋር ያደረጉት ጨዋታ 0 አቻ ተጠናቋል ኦሳሱና ላስ ፓልማስን 2-1 አሸንፏል ቫሌንሺያ ጄሮናን 2-2 ሲያሸንፍ ሪያል ማድሪድ ከኋላ ተነስቶ ስፓኞልን 4-1 በሆነ ውጤት አሸንፏል ቪኒሺየስ ጁኒየር ትላንትና ተቀይሮ ነው ወደ ሜዳ የገባው ከዛ በኋላ ነው ሪያል ማድሪዶች ማሸነፍ የቻሉት ቲቦ ኮርቷ በ54ኛው ደቂቃ ላይ በራሱ ላይ ባስቆጠራት ጎል ነበር ስፓኞሎች 1-0 መምራት የቻሉት በ58ኛው ደቂቃ ላይ ዳኒ ካርቫሃል በ75ኛው ደቂቃ ላይ ሮድሪጎ በ78ኛው ደቂቃ ላይ ቪኒሺየስ ጁኒየር እንዲሁም በ90ኛው ደቂቃ ላይ ደግሞ የተሰጠውን ፍጹም ቅጣት ምት ኪሊያን ምባፔ በማስቆጠር 4-1 በሆነ ውጤት ማሸነፍ ችለዋል በጀርመን ቡንደስሊጋ ቦቸም ክሪስቲያን ሄል ጋር ያደረጉት ጨዋታ 2-0 ተጠናቋል ፍራይቡርግ ሄደንሄመን 3-0 አሸንፏል ዩኒዮን በርሊን ሆፈንሄመን 2-1 በሆነ ውጤት አሸንፏል ባየር ሙኒክ ከቨርደር ብሬመን ጋር ባደረጉት ጨዋታ ባየር ሙኒኮች 5-0 በሆነ ውጤት አሸንፏል የአሰልጣኝ ቪንሰንት ኮምፓኒ ባየር ሙኒክ ታዲያ ጎሎችን ማስቆጠሩን ተያይዞታል በሶስት ጨዋታዎች 20 ጎሎችን ነው ማስቆጠር የቻለው ኢንትራንክ ፍራንክፈርት ከቦሩሺያ ሞንቸንግላድባህ ጋር ያደረጉት ጨዋታ ኢንትራንክ ፍራንክፈርት 2-0 በሆነ ውጤት አሸንፏል በጣሊያን ሴሪ አ ቬኔዚያ ጄኖዋን 2-0 አሸንፏል ጁቬንቱስ ከናፖሊ ጋር ያደረጉት ጨዋታ 0 አቻ ነው የተጠናቀቀው ሊቼ ከፓርማ 2-0 በሆነ ውጤት ተጠናቋል በፈረንሳይ ሊግ 1 ሊል ስትራስቡርግ ጋር 3-0 ሬኔ ከሎንስ ጋር 1-0 እንዲሁም ሬምስ ከፓሪስ ሳን ጀርማን ጋር 1-0 በሆነ ውጤት ተጠናቋል ሁሉም ጨዋታዎች ታዲያ በአቻ ውጤት እየተጠናቀቁ ናቸው ዛሬ ጨዋታዎች ይቀጥላሉ ብራይተን ከኖቲንጋም ፎረስት ጋር 10 ሰዓት የሚደረግ ጨዋታ ሲሆን 12:30 ላይ በማንቸስተር ሲቲና አርሰናል መካከል የሚደረገው ጨዋታ ይጠበቃል በኤቲሃድ ስቴዲየም የሚደረግ ጨዋታ ነው አርሰናሎች ታዲያ ያለ ማርቲን ኦዲጋርድ አሁንም ወደ ሲቲ በማምራት ውጤት ይዘው ለመመለስ ነው ጥረት የሚያደርጉት በስፔን ላሊጋ ኬታፌ ከሊጋኔስ አትሌቲክ ክለብ ከሴልታ ቪጎ ቪያሪያል ከባርሴሎና ራዮ ቫዮካኖ ከአትሌቲኮ ማድሪድ ጋር የሚያደርጉት ጨዋታ ይጠበቃል በጀርመን ቡንደስሊጋ ባየር ሊቨርኩሰን ከወልፍስበርግ ስቱትጋርት ከቦሩሺያ ዶርትሙንድ ሴንት ፖሊ ከላይፕዚግ ጋር ጨዋታቸውን ያደርጋሉ በጣሊያን ሴሪ አ ፊዮረንቲና ከላዚዮ ሞንዛ ከቦሎኛ ሮማ ከኡዲኒዜ እንዲሁም ኢንተር ከኤሲ ሚላን ጋር ምሽት 3:45 ላይ የሚያደርጉት ጨዋታ ይጠበቃል በፈረንሳይ ሊግ አንድ ሞናኮ ከሌሃቭሬ አንጆ ከኖንስ ብሬስት ከቱሉዝ ሞምፔሌ ከኦግዤ እንዲሁም ሊዮን ከማርሴ ጋር ጨዋታቸውን የሚያደርጉ ይሆናል እንግዲህ አድማጮች ለዛሬ ያዘጋጀውላችሁን አጫጭር መረጃዎች በዚሁ አጠናቅቄያለሁ በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ